ومن مر سر رمسي لاتو تو مقال لس كان زبراتو فرتشالو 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 آيزو انهم فرتشالو سون فرتوال سو هلو فرينو ከልካቹ ወጣልፍ መልካም አልተመካል ከልሃለው የሰፈረ ሙጫሌ ቆሚያለው ካላወከኝ ሰሚራምቦ ነው ማይ ኔም ኢዝ ሬምቦ ሬምቦ ጃን ሬምቦ ሰላም ሰላም ወደ ኪራ ዳክሽን ቤተሰብ ተከታዮች እንዴት ናችሁ ዛሬም ኮሜንት ላይ እንግዲህ በጠየቃችሁ መሰረት ፈርተዋል ሚል ሙዚክ ቪዲዮ አለና አብዛኛዎቻችሁ በጣም ጠይቃችሁኛልና እሱ ላይ ሪአክት እናደርጋለን ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉን ያበረታቱ ቀጥታ ወደ ቪዲዮ Okay. ምድረ ፍሪክ ተረጋጉ ይሄው አሁን ፈርተዋል ሰው ሁሉ ፍሪኖ እና ማንን ነው እስቲ ኮሜንት ላይ አስቀምጡልኝ ወጂል ነገር መጥቻለሁ ከልካቹ ወጣልፍ መልካም ነው አልቀመካል ከልሃለው የሰፈረ ሙጫሌ ቆሚያለሁ ካላወከኝ ሰሚራምቦ ነው ጭካኔ የሚያው ከጀማው ነው ይታማለች ካጠገቤ ትጽፋለች ከመደብዳቤ ከባር ሚታማለች ካጠገቤ ትጽፋለች የሞት ደብዳቤ የሞት ደብዳቤ ነው የሚጽፈው ይሄ ደግሞ ሚታ የሚባለው ተገቢ አውሪኒ ተኛው በልቢ በሳፋን ቋንቋ ተገብብ በጭስተው ካናሳቢ ወንድነትን ጥቅ ላሳየ መጣሁ ለወዳደኝ ፍቅር ለጠላኝ አውሪኒ የሰደብከኝ መስሉክ ዱርዬ ነካከኝ አንተ ሳትረዳው ሳታቀው ተሳስተክ በጣም ነው ያሞገስከኝ የሰደብከኝ መስሉህ ዱርዬ ነኝ ካልከኝ አንተ ሳታቀው ያው በጣም ነው ያሞገስከኝ ነው ኮሜንት ላይ ሲጻፉልኝ ይሄን ራሱ ከካከው የተኛው አውሪኑ የተነሳ ለታ ጀለስ ምብትሽ የለም ከጀማው እሚለዋወጥ ድመት ካስቀየምከን አስቀደመክ ወቅ እንደምትሞት ብርቃችን አይደለም ፓዛ ካስቀየምከን አስቀደመህ ወቅ እንደምትሞት ባይዘወይ ፍሎ ምናም ነገር በጣም አሪፍ ነው ስካውን ያለው ነገር እንግዲህ ቫይቡ ምናም ነገር አሪፍ ነው ፋየር ነገር ለባሽ ተቋሽ በዛ ማል በዛ የሚያመላልል ሰምፓትሮል ነው ከጣቢያ እስከ ካዛ ወንድ ደብዳቤ ጻፊ ነኝ እኔ ሰዎችን ታየቁ ይገሩ ስለኔ ጆሮ ተሰጥቷል ተሰማን ስማ ልክስን ያው ማንንም አልሰማ ቱጋሪና ደመት አይመቸኝ እኔ በጣም ያስጠላኛል በህይወት ዘመኔ ኦኬ ፎጋሪና ደመት አይመቸኝ እኔ በጣም ያስጠላኛል በህይወት ዘመኔ ያላችሁ ነው እንግዲህ ቺቢታ የሞት ደብዳቤ የምጽፈው ናትች ፈርቻለሁ ፈርቻለሁ ጀማችን ፈጣን ነው ውሳኔ ሲወስን የትኛውን ሰፈር አለው ለኛ ክብር እስቲ አንዲበል አረ በጣም ፈሩ እኛማ ጀማችን በልቡ ነው ደፍን ኃይለኛ ነኝ የሚል ካልተጣላ ከኛ ምኑ እንደሆነና ወረኛ ነው ለኛ ሁላችንም ማስመሳዎች ነን እኛ ጀማ ሁሉ ፍራ ከታየበት አንገቱ ተቆርጦ ለጅብ ይሰጥለት አለናለን ያሉት ያኔ የሰማውን ሄደዋል ሲያሞን የነበሩ ፈቱ ከቦታው ላይ ጠፍተዋል ፈቷል የነበርከው ስንት ናቸው ቆይ እንዴ እዚህ ጋር ዊስኪ ዳ አለ ራምቦ እና ቢታ ኦኬ ይሄኛው ነው ዊስኪ ዳ የሚባለው ረፍሪክ ተረጋጉ የዋው ፈርተዋል አራዳም ቢመጣወች ፍሪክ ከፍተነው ወደጃችን መድረክ ሁሉም ይቀበላል ይዘራውን አስረክቦ ይደል መናው ማንም ሰው አልፍም በሰፈሩ ሲጨነቁ መንገዱ ቀጀሉ ተሪሶች ሞልተዋል በመንደሩ ችግር ካለ በቶሎ ምጠሩ አስከበረ ኖረን በሰዓቱ እኔ ላላ አይነገም ልዩቱ ስራውን መርሰራም ስለቱ ትወጋለ እስከነ ዝገቱ ረበለው ትወጋለ እስከነ ዝገቱ ምንድነው የያዘው ነገር እዚህ ሀገር ላይ ምንድን ነው እየተፈጠረ ያለው እኔ ምንም ሊገባኝ አልቻለም ማለት ከቀን ወደ ቀን ሌላ ታሪክ ውስጥ እየገባን ነው እስቲ ሹፉት እዚህ ጋር ምን ላላ አይነገም ልዩቱ ስራውን መርሰራም ስለቱ ትወጋለስ ከነዝገቱ ምንም አይወጣ መፈጣጣን አርፈ ብትሄድ ይሻላል ጀለስ ያመነጋገር ካማርካን ለና ሞክርና ያለኛን ቅዳሜ መጣል ሲመሻሽ ያልሽ ውድሽንም ሊሰጠሽ ይቀበሉ አልተወቅተህም የትም አይታወቀው ቀብርህም ውስጥ ቅዳሜ መጣ ኧረ ጉድ ይቀበሉ አልተወቅተህም የትም አይታወቅም ቀብርህም እንዲ ምን ምን አይነት ጭካኔ ነው አሁን ይሄ ማለት ምን አይነት ጭካኔ ነው
ከብሩ ራሱ እንዳይታወቅ አርጎ ነው ሂጀማ ታዲያ እንደዚህ ይያላቹ ታዲያ ፈርተዋል እንዴት ነው የማይፈሩት እነዚህ ቢያንስ ቀብራቸው መታወቅ አለበት አይደል እንዴ yes እንዲ ሰውቡግ ሌላ ታሪክ ውስጥ እየገባ ነው በጣም ሁሉ ሰው ፍሪ ነው ሰው ሁሉ ፍሪ ነው ለዛሬ ነበርን ቪዲዮ እንግዲህ ይሄንን ይመስላል ዘና ፈታ እንደላችሁ ተስፋ አድርጋለሁ ያው እኔ ወደ ሬቲንጉ ስሄድ አሪፍ ነው ፍሎ ምናን ተመችቶኛል ቢቱ አሪፍ ነው እንሽ የደበረኝ ካሜራ ኳሊቲው በጣም ቀንሶብኛልና ሌላው ያው አሪፍ ነው ቫይቡ ምናም ነገር አምጥተውታል ፍሏቸው ማሪፍ ነው ቢቱ ማሪፍ ነው ግጥሙ ማሪፍ ነው ትንሽ አንዳንድ ቦታ የሚጠቀሙት ማቴሪያል ከበድ ያለ ነው እና ለዚህ ክሊፕ እኔ እንግዲህ በአጠቃላይ ከ10 7 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ